አሁን ወደ ሁለተኛው ጥያቄ እናልፋለን ሁለተኛው ጥያቄ ደግሞ ምንድነው የሚለው ሲምፕሊፋይ ራዲካል 3 plus 2 radical 2 minus radical 3 minus 2 radical 2 ነው so ይሄ እንደዚህ ሰጣችሁ እንግዲህ ብዙቻችሁ ይሄ ጥያቄ እንደዚህ ይሄ ጥያቄ በተለያየ አጋጣሚ እየጠየቃችሁ ነበርና እንዴት ነው ይሄን መስራችሁ ስለዚህ ይሄ ሁሌም ይሄን የተሰጣችሁን equation let በሉ let x is equals to let x is equals to radical 3 plus 2 radical 2 minus radical 3 minus 2 radical 2 በሉ and እንዳትረሱት የሚፈልገው ነገር ምንድነው በሂሳብ ማቴማቲካል ኢኩዌሽን ላይ ምንም ይባላል a plus b ዘሮ ስኩዌር ሲሰጣችሁ ሁሌ ምን ማለት ነው a ስኩዌር ሲደመር 2ab ሲደመር b ስኩዌር a ከየት መጣላችሁ a plus b ሲባዛ a plus b ማለት a ሲቀነስ b ዘሮ ስኩዌር ከሆነ ደግሞ a ስኩዌር ሲቀነስ 2ab ሲቀነስ b ሲደመር b ስኩዌር then a minus b times a plus b ከሆነ ግን just a square is equal to a square minus b square ማለት ይችላል ሁለቱ አንዱ ነገር አንዱ ፖዚቲቭ ስለሚሆን ይጣፋል ይሄ ማቴማቲካል ኢኩዌሽን ማቴማቲካል ኢኩዌሽን so when you get ወደዚህኛው ጥያቄ ስንመጣ ስለዚህ ይሄን ከx ጋር ሌት ብላችሁ ኢኳል ካላችሁ በኋላ ሁለቱንም ስኩዌር ማለት ይችላል yes square ይሄኛውን ስኩዌር እናደርጋለን so ይሄ ማለት ምን ማለት ነው ይሄን ስኩዌር እናደርገው x ስኩዌር ነው equals to a ከዛ ምን ነው ሁለቱ ማባዛት ማለት ነው radical 3 plus 2 radical 2 ሲቀነስ radical 3 minus 2 radical 2 ሲባዛ በራሱ radical 3 plus 2 radical 2 ሲቀነስ radical 3 minus 2 radical 2 ነው አንድ ነገር እዚህ ጋር የምንራችሁ ነገር ይሄን ኢኩዌሽን እዚህ ጋር ኤግዛምፕላችሁን ኢኩዌሽን ካያችሁ ይሄን ፎርሙላ ካወቃችሁ በቀላሉ መስራት ይቻላል እንዴት ይሄኛው ምን አይነት ፎርም ነው ብለን ስናስብ ይሄን a ብላችሁ ሰሩ ይሄን b ብላችሁ ሰሩ so a minus b ሲባዛ በa minus b የሚል ኢኩዌሽን ይዘት ያለው ዘያማት ማለት a square minus 2ab plus b square ይሄን ማለት so ይሄን ስናባዛ so x square እንዳትረሱ ይሄኛው ሲባዛ በዚህኛው ራዲካል በራዲካል ይጠፋና ምናገኘው ማለት 3 plus 2 radical 2 0 square ስለሚሆን square በሁለት ስለሚጠፋ 3 plus 2 radical 2 ብቻ እናገኛለን ማለት ነው። ይሄኛውን በዚህ ስናባዛ so now አሁንም ይሄኛውን በዚህ ነው ስናባዛ minus ይሆናል ይሄ negative ስለሆነ minus radical ውስጥ ሁሌም minus radical 3 plus 2 radical 2 times 3 minus 2 radical 2 ይሆናል ማለት ነው። ይሄ radical ውስጥ ነው ዞ ለሚሆን ዜን እንደገና አሁንም ማይነስ ትለንላለን ይሄ ሲባዛ በዚህ ና አሁን 3 ማይነስ 2 ራዲካል 2 ሲባዛ 3 ሶሪ እዚህ ጋር ይሄኛውን ራሱ እያሰራ ስለሆነ ይሄኛውን በዚህ ስለምናባዛ 3 ፕላስ 2 ራዲካል 2 ይሆናል ና አሁን አንድ ይሄን አባዛ በዚህ ይሄን በዚህ ይሄ መጣ አሁን ይሄን በዚህ ስናባዛ ይሄ መጣ ይሄን በዚህ አባዛ ይሄ መጣ መጨረሻ ይሄን ከዚህ ጋር እናባዛ ማለት ኔጌቲቭ እዚህ ጋር እዚህ ጋር ኔጌቲቭ ነው የሚሆነው ፕላስ ሆነ ፕላስ ጀመር ሁለቱም ተመሳሳይ ስለሆኑ ኤ ስኩዌር በዚህ ጠፋና መጨረሻ የምናገኘው 3 ማይነስ 2 ራዲካል 2 ይሆናል 3 ማይነስ 2 ራዲካል 2 ነው ዜን ሌት ጎ ሌትስ ጎ 2 x ስኩዌር ኢዝ ኢኳልስ ቱ 3 ፕላስ 2 ራዲካል 2 እንዳል እንዳረሱ እዚህ ጋር ምን አለ ኔጌቲቭ እዚህ ጋር አለ በውስጥ አገናኝ እዚህ ጋር 1 አለ እዚህ ጋር 1 ሁለቱ ተመሳሳይ ናቸው ታች ጋር 3 plus 2 radical 2 3 minus 2 radical 2 ሲባዛ ስለሆነ ተመሳሳይ ስለሆነ ምን እናደርጋለን minus twice of radical 3 plus 2 radical 2 times 3 minus 2 radical 2 well then plus 3 አለን minus 2 radical 2 አለን ማለት እዚህ ጋር መጣ እዚህ ጋር ሲመጣ ምን ይያቻለሁ ማቴማቲካል ኢኩዌሽን a minus b ሲባዛ a plus b ምን ብላ a square minus b square ነው እቺን አጭር ኢኩዌሽን መጣጥ እንችላለን a times b b times a b times b ብለን ነው የምንሰራው ግን መጨረሻ ላይ ስለሚጣፋ የመጨረሻ ስራችን ይሄ ይመጣል ማለት ነውና ይሄ ምን ማድረግ እንችላለን እዚህ ኳልስ 3 plus 2 radical 2 minus
2 times radical ስምን ማማ ነው 3 square minus 2 radical 2 whole square ብቻ ነው ማለት plus 3 minus 2 radical 2 ማማ then 3 plus 2 radical 2 minus 2 times radical 9 minus ይሄ 9 ነው ይሄንም 2 square ነው ይሄኛው ደግሞ 2 ነው 2 ማለት 2 square ሲሆን 4 ነው 4 times 2 8 ነው ማለት 8 ነው ማለት ለምን እንደዛ ነው ይሄ 4 square ይሆናል radical ተማሩ radical በ2 ስለሚጠፋ 1 over 2 ስለሆነ 8 ይሆናል plus ምን አለ እዚህ ጋር 3 minus 2 radical 2 ነው ማለት እዩ 2 radical 2 እዚህ ጋር minus 2 radical 2 ይሄ በዚህ ካንስል አውት ይደረጋል 9 ሲቀነስ 8 ስንት ነው 1 እዚህ ጋር 3 ያለን እዚህ ጋር 3 ያለን ሚስ 3 plus 3 minus 2 radical 1 ይሆናል 9 ሲቀነስ 8 ማለት ነው ሚስ 3 plus 3 minus 2 ብቻ ነው ማለት radical ሲወጣ 2 ስለሚሆን ዘን ምን አለ 3 plus 3 6 ነው 6 ሲቀነስ 2 ሲባል 4 ስንት ይመጣል 4 ይመጣል ግን እዚህ ጋር ምን ብለን ነው የሰራነው 4 ይመጣል x square ሲባል 2 ይመጣ 4 ስለዚህ x ለማግኘት ይሄን ምን radical ውስጥ ይሄን ምን radical ውስጥ እናስገባለን አወር ፋይናል አንሰር አር 2 ይሆናል አወር ፋይናል አንሰር አር ስለዚህ ይሄኛው ይሄ ጥያቄ ሲምፕሊፋይ ሲደረግ የመጨረሻ አንሰራችን 2 ነው የመጨረሻ አንሰራችን ሁለት ይሆናል ገና እዚህ ሳትሄዱ ግን በደንብ ክሊር ከሆነላችሁ እዚህ ሳትሄዱ መጀመሪያ እዚህ ጋር ሆነ ገና ይሄን ስናባዛ ይሄንን በዚህ ስናባዛ ይሄን ኢኩዌሽን ብትጠቀሙ በቀላሉ እዚህ ባንድ ላይ ብቻ ይታያል ባንድ ላይ ብቻ እንዴት ምክንያቱም ይሄን እዚህ ጋር ይሄን ብቻ አባዛ ከምን ደም 3 plus 2 radical 2 times 3 minus 2 radical 2 ማለት a square minus b square በሚለው 9 ሲቀነስ 8 እንደሆነ እናውቃለን ምክንያቱም 3 square ሲሆን 9 ነው ሁለት radical 2 square ሲሆን 2 ሲባዛ 8 4 ሲባዛ 8 ነው 9 ሲቀነስ 1 8 ደግሞ 1 ነው በዚህ ይጠፋል እሱ 1 ይሆንልናል 2 ሲባዛ ያለ እሷን ብቻ በቱ ሲናባዛ 2 ይሆናል ይሄን ሁሉ ሳንጠቀም የት ጋር መምጣት እንችላለን እዚች ይሄ ኢኩዌሽን ላይ መምጣት ይችላል ላስት ዋን እዚች ጋር መምጣት እንችላለን ማለት እዚች ጋር ከመጣን በኋላ እቺ ከዚህ በታች ያለችዋን ማስቀመጥ እንችላለንና በዚህ መንገድ ሲምፕሊፋይ ማለት ይችላል ነገር ግን አንድ የምነግራችሁ ነገር ምንድነው ይሄኛው radical 3 plus 2 radical 2 minus radical 3 minus 2 radical 2 ብቻ ይሄ አንድ ላይ ስለተሰጠ ነው ሰሜሽን ነገር ግን ብቻውን አንዳንዴ ምን ይሰጠናል ለምሳሌ በዚህ ኤግዛምፕል as an example እዚሁ ጋር እንድታይ የምፈልገው find or simplify radical ራሱ ዘጋ 3 plus እንደዚህ ማለት እንችላለን 5 plus 2 of radical 10 ማለት እንችላለን 5 plus ለምሳሌ እንደዚህ ሰጣችሁ ማለት እዛ ጋር 3 ነው አልኳችሁ እኔ ግን ዝም ብዬ እዚህ ጋር 7 plus ብለት አለ እንደዚህ አለ ጥያቄ ይሰጣል ምናልባት ፈተና አለች ላይ ይመጣ ይችላል ምን ልፈልግ ነው እዚህ ጋር እንደዚህ አይነት ጥያቄ ሆኖ እዚህ ጋር ግን ምናለው ኦፕሬሽኖች አሉ ፕላስ ማይነስ የሚባሉ ኦፕሬሽኖች አሉ አንዳንዴ ግን ይሄ ሁለቱ አንድ ላይ ሲሰጣ ፈተና ላይ እንደዛ ብቻ ሊመጣ ይችላል እንደዛ ሲምፕሊፋይ አልተባለ እንደዚህ በሚመጣ ድንግ ጊዜ ግን ሌት ብለን ስንሰራ እንደዛ አይደለም ማለት ነው x ብቻ ብለን አንልም ማለት ነው ሌት ነው ሌት ራዲካል x እዚህ ጋር ፕላስ ስለሆነ ሲደመር ራዲካል y እዚህ ኳልስ 2 ስኩዌር ኦፍ 7 ፕላስ 2 ራዲካል 10 ነው ማለት ነው 2 ራዲካል 10 ይሄኛውም ከራዲካል x ሲደመር ራዲካል y ጋር ነው የምናደርገው ኔጌቲቭ ፖዚቲቭ ስለሆነች ፖዚቲቭ እንስተዋለን ኔጌቲቭ ቢሆን ግን ኔጌቲቭ እንስተዋለን ከዛ በኋላ ስለዚህ ከዛ በኋላ እናደርጋለን ይሄንም ስኩዌር ይሄንንም ስኩዌር እናደርጋለን ይሄን ስኩዌር ስናደርገው ሁሉም ራዲካል x ሲደመር ራዲካል y ሲባዛ ራዲካል x ሲደመር ራዲካል y ነው ይሄ ማለት በዚህኛው ኢኩዌሽን መሰረት a plus b ሆል ስኩዌር እንደማለት ነው ምንስ ራዲካል x ሲባዛ ራዲካል x ብቻ ይመጣል ሲደመር ራዲካል x ሲባዛ ራዲካል y ራዲካል x y አሁንም ሲደመር ራዲካል x y ሲደመር y ብቻ ይመጣል y ታይም ራዲካል y ሲባዛ ራዲካል y ደግሞ y ብቻ ይመጣል ያ ማለት x plus twice of radical x y plus y ይመጣል x plus y plus twice of radical x y ይመጣል ማለት ይሄ ከዚህኛው ጋር ነው እስከ ሲደረግ ዜን x plus y plus twice of radical x y equals to ይሄኛው ደግሞ እስከ ሲናረገው a square ሲሆን ይሄኛው በዚህ ይጠፋል መጨረሻ ላይ 7 plus 2 radical
10 ይመጣል ከዚህ በኋላ ምን እናደርጋለን x plus y plus 2 7 ይሆናል አንድ እንደገና ደግሞ እዚህ ጋር ደግሞ እዚህ ጋር ተዋለች እዚህ ጋር ተዋለች ስለሆነ የውስጧን ብቻ እንስተላለች x y ከ10 ጋር እኩል ይሆናል ማለት ሲን ሲደመሩ 7 ሲባዙ 10 የሚሰጥልን ቁጥር መስራት ይችላል ወይ ደግሞ ወደ ኳራቲኬሽን እንሄዳለን አልባት ብዙዎቻችሁ ኳራቲኬሽን ላይ ስላልደረሳችሁ በቀላል ለመስራት ሲደመሩ 7 ሲባዙ 10 የሚሰጥልን ቁጥር እንፈልጋለን ሲደመሩ 7 ለምሳሌ 5 እና 2 ብንወስድ 5 እና 2 ሲደመር 7 ነው እዚህ ጋር 5 ሲባዛ 2 ነው ብንወስድ ደግሞ 10 ነው ስለዚህ ምን እናደርጋለን ማለት ነው x value ምንድነው ምን ማለት ነው እዚህ ጋር x is equal to 2 and y is equal to 5 መስራት ይችላል or x is equal to 5 y is equal to 2 መስራት ይችላል ችግር የለም radical 2 ሲደመር radical 5 or radical 5 ሲደመር radical 2 ይሆናል ማለት ነው አሁን ፋይናል አንሰራችን ስለዚህ መጨረሻ አንሰራችን ሲምፕሊፋይ ሲደረግ radical 5 ሲደመር radical 2 ወይ ደግሞ ይሄ ከሁለት አንዱ ማለት ነው እዚህ ጋር ያለው መልሳችን ሲምፕሊፊኬሽናችን የዚህኛው radical 7 plus 2 radical 10 simplify to that ይሄ ነው ማለት ነው radical 2 plus radical 5 or radical 5 plus radical 2 x እና አንዴ ሁለት ብስ ብለው መሰል ይችላል y እና ሁለት ብለው መሰል ይችላል ስለዚህ ሁለቱን መጠቀም ስለምንችል የy እና x variable ነው እዚህ ጋር የሚለየው እንጂ አንድ አይነት ነው radical 2 plus radical 5 ካለ radical 5 plus ያው የለውጥ ስለሌለ እዚህ ጋር radical 2 plus radical 5 ማለት እና radical 5 plus radical 2 ማለት ሲደመር ለምን ለውጥ ስለማይመጣ ስለዚህ our final answerችን ይሄ ነው ማለት ነው ወይ ደግሞ እዚህ ጋር በመመሳሰል እንችላለን ይሄንን x plus xy equals 10 ከሆነ ስለዚህ y ማለት ማለት ነው 10 over x ማለት ነው ይሄን ወስደን እዚህ እናስገባዋል ማለት ነው x plus y equals to 7 ሚል ውስጥ በy ቦታ 10 over x እናስገባለን ማለት ነው plus y በ x plus 10 over x equals to 7 ይሆናል በውስጡ አገኘት አንዳለን ክርስ ክርስ እናደርገው x square plus 10 over x equals to 7 ይሆናል ይህ ማለት x square plus 10 is equal to 7x ይሆናል ማለት ነው ወደዚህ ስናመጣው x square minus 7x ሲደም plus 10 equals to 0 which is quadratic equation quadratic equation መጣል quadratic equation ላይ ሁለት አይነት መንገድ መጠቀም ይችላል minus b plus or minus square root of b square minus 4ac over 2a አድርገን መስራት እንችላለን ይህን መጠቀም ይችላል ወይ ደግሞ ሲባዙ 10 ሲደመሩ ደግሞ ኔጌቲቭ 7 የሚሰጥ ቁጥር ይሰራል ማለት ነው x square minus 7x ሲደመር 10 ባቱ 0 ማለት ከዛ ምን ማለት ነው x square minus x ነች minus 5x minus 2x plus 10 ብለን መዘዘን እንችላለን ይሄ ማለት x into x minus 5 minus 2 into x minus 5 ይሆናል ባቱ 0 ይሆናል ማለት ነው ከዛ በኋላ የጋራችን x minus 5 እዚህ ጋር x minus 5 ነው እዚህ ጋር x minus 2 times x minus 5 አለ equal to 0 ነው ይሄ ማለት x minus 2 equal to 0 እና x minus 5 equal to 0 ይመጣል ስለዚህ x is equal to 2 እና x is equal to 5 ይሆናል ማለት ነው ስለዚህ x is equal to 2 እና x is equal to 5 ከሆነ y ደግሞ ምን ብለን ነበር y ደግሞ እዚህ ጋር ምን ብለን ነበር 10 over x ብለናል 10 over x ብለናል which means 10 over x to 2 is equal to 5 ይሆናል y y is equal to 10 over x ነው እዚህ ጋር 10 over x 5 ከሆነ ደግሞ 2 ነው ማለት 0 0 መጨረሻ ላይ radical x ሲደመር radical y አችን ምን ይሆናል ማለት ነው radical 5 radical 5 plus radical 2 or radical 2 plus radical 5 ይሆናል ማለት ነው our final answer አችን እና በዚህ ምክንያት በኳራቲክ ኢኩዌሽን መስራት ይችላል ሲምፕሊ ግን ኳራቲክ ኢኩዌሽን ያልተማራችሁ እዚህ ያልደረሳችሁ ልጆች እዚህ መጣችሁ ሲባዙ በቀጥታ ሲደመሩ 7 ሲባዙ ደግሞ ሲደመሩ 7 ሲባዙ ደግሞ 10 ሊሰጥ የሚችል ቁጥር ሲደመሩ 7 ሲባዙ 10 ሲደመሩ ሊሰጥ የሚችል ቁጥር እና ማናችሁ ብለን በቀጥታ 2 እና 5 ነው ስለምናቅ መስራት እንችላለን ግን ወደ ማቴማቲካል ወደ ሂሳብ ማቴማቲካል ስንሄድ ኢኩዌሽኑን ወደ ኳራቲክ ኢኩዌሽን ተቀየረ በኋላ የኳራቲክ ኢኩዌሽን ሶሉሽን ሰርተን ማግኘት እንችላለን ማለት ነው ሁለተኛ ጥያቄ ይሄን ይመስላል ይሄ ለብቻ እቺ በዚህ ጥያቄ በዚህ ፎርም ብቻ ለብቻ እቺ ፈራ ክላስ ሰጠን የቅድሙን ግን ወደዚህ አንድ ላይ በማይነስ በፕላስ ከተሰጣችሁ ግን ዴት x ብላችሁ የሲስተም ኢኩዌሽን ውስጥ መስራት እንችላለን ማለት ነውና ይሄ ጥያቄ ይሄን ይመስላል ቀጣይ ወደ ሶስተኛው ጥያቄ እንሄዳለን ሸጋጋለን ማለት ነው